ጤና ይስጥልን፣ ተስፋዬ ነኝ። ይህ ከዘ ቱቶሪያል አካዳሚ ይህ 17ኛው ቪዲዮችን ነው። አፋን ኦሮሞን በአማርኛ እያየን የነበረው ትምህርት ዛሬ አዲስ ርዕስ ነው ይዤ የመጣሁት። ከዚህ በፊት በተለያዩ ኤሪያዎች በተለያዩ ይዘቶች ላይ የተለያዩ ቪዲዮዎችን አብረን አይተናል። ሰላምታ ላይ የተለያዩ ጥያቄዎችን WH questions በእንግሊዝኛ በሚባሉትን በመጠቀም እንደ ለምን፣ መቼ፣ እንዴት የሚሉ ቃላቶችን በመጠቀም እነዛን ቪዲዮዎችን አይተናል። የተለያዩ ጥያቄዎችንም ጠይቀናል። እንደ አያችሁና እንደ ተጠቀማችሁ ወይም እንደምታዩና እንደምትጠቀሙ ተስፋ አድርጋለሁ። ዛሬ በኮሚኒኬሽን ውስጥ አስፈላጊ የሆኑ አንዳንድ ነገሮችን ይዤ እመጣለሁ ነው የመጣሁት። እነዚህም የሰውነት ክፍሎች ናቸው። በኦሮምኛ የሰውነት ክፍሎች ምን እንደሚባሉ ማወቁ ቆንጆ ነው። በኮሚኒኬሽን ውስጥ አስፈላጊዎች ናቸው። ብዙም ደግሞ እነዚህ የሰውነት ክፍሎችን በመጠቀምም ደግሞ ብዙ የተለያዩ ጥያቄዎችን እንጠይቃለን። ስለዚህ የሰውነታችን ክፍሎች አብዛኛዎቹን ማለት አይቻልም፣ ግን የተወሰኑትን ማየት እንሞክራለን። በዚህ ቪዲዮ ውስጥ ቃማ ዳግና ማለት የሰውነት ክፍሎች ማለት ነው። ዳግና ማለት ሰውነት ማለት ነው። ቃማ ማለትም ሰውነት ማለት ነው። ኩታ ቃማ ማለትም እንችል ነበረ፣ ግን ሞር ቃማ ዳግና የሚለው ትርጉም ስለሰጠኝ ነው። አብረን እናያለን። ቅረቡ። ኦኬ፣ መጀመሪያው ከላይ ነው የምንጀምረው። የራስ ጸጉር ሪፌንሳ መታ፣ የራስ ጸጉር ሪፌንሳ መታ። ፌንሳ ማለት ጸጉር ነው። መታ ማለት ራስ ማለት ነው። የአማርኛው ጋር ተቀያይሯል። እዚህ ጋር ሪፌንሳ መታ፣ ሪፌንሳ ጸጉር ማለት ነው። ኦኬ፣ ከራስ ጋር ተያይዘው ብዙውን ጊዜ ምን የምንለው ራሴን ያመኛል፣ መታ እና ኩባ መታ ነድኩባ መታ ነድኩባ መታ ነድኩባ መታ ነድኩባ። ኦኬ፣ ራሰ በራ ሞሉ፣ ራሰ በራ ወይም መላጣ ሞሉ ሞሉ ሞሉ። አደ ግንባር አደ አደ ይሄ የፊታችን ግንባር ነው፣ የፖለቲካው አይደለም። አደ ቢልሱማ ኦሮሞ የኦሮሞ ነጻነት ግንባር ይባላል። አደ አደ አዶኖ ያ ግንባርና ይሄ ግንባር እንዴት እንደሚመሳሰል አላውቅም፣ ግን አደ ግንባር ማለት ነው። እዚህ በአረፍተ ነገር የህዝብ አይንና ጆሮ። ኦኬ፣ ሁለት የሰውነት ክፍሎችን እዚህ ጋር እናያለን። አይን፣ ጆሮ። እጃ፣ አይን፣ እጃ። እዚህ ጋር ረዘም አለ እጃፍ ስለምንል እጃ እጃ IJA ወይም በኦሮምኛ ኢጃአ ኢጃ። ጉራ ጉራ ጆሮ ነው። ኢጃፍ ጉራ ሰባ ሰባ ህዝብ ማለት ነው። ኢጃፍ ጉራ ሰባ ሶ ኢጃ አይን ነው። ጉራ ጆሮ ነው። አፍንጫ ፉኛን ፉኛን። አንዳንድ ነቲቭ የሆኑ ሰዎች ፉኛ ሲሉ ሰማለው። ፉኛ አይደለም፣ ፉኛን ነው። የግድ መኖር አለበት። ፉኛን ፉኛን ፉኛን። መዲ ጉንጭ መዲ መዲ መዲ። ቅንድብ ኛራ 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 ኛራ። እንቀጥላለን። አፍ
አፋን ኦሮሞ የኦሮሞ ቋንቋ ማለት ነው። አፋን አፍ ማለት ነው። ምላስ አራባ አንገት ሞርማ ደረት ለጴ አንዳንድ ጊዜ የልብ ትርጉም አለው። ለጴህን ቀብዱ ማለት ልብ የለውም ማለት ነው። ለጴህን ቀቡ ማለት ልብ የለውም። ኦኔ ልብ ኦኔ ነው። እንደ በአማርኛ ትርጉሙ የሚፋለስ ይመስለኛል። ኦኔ ለፍቅር ነው ብዙውን ጊዜ የምንጠቀመው ኦሮምኛ ውስጥ። ለጴ ግን ለጀግንነት ነው። አማርኛ ውስጥ ደግሞ ልብ የለውም ደረት የለውም አይባልም፣ ልብ የለውም ነው የሚባለው። በኦሮምኛ ለጴህን ቀብዱ ነው ሞር ለጀግንነት ወይም ፍርሃትን ለመግለጽ የምንጠቀመው። ለጴህን ቀብዱ ልብ የለውም ማለት ነው። ለጴህን ቀቡ ማለት ልብ የለውም ማለት ነው። ኦኬ። ሆድ ጋራ፣ ሆድ ጋራ፣ ጋራ። እግር ሜላ፣ ሜላ፣ ሜላ። እጅ ሀርካ፣ ሀርካ። ሰላምታ አይተን ነበር ቀደም በፊቱ ቪዲዮ። አንዱን ያላየ ነው ሀርከፉኔ አንድ የሰላምታ አሰጣጥ ነው። አርከፉነ ከጤና ይስጥልኝ ጋር የሚመሳሰል ነው። እጅ ነሳን፣ ትክክለኛ ትርጉሙ እጅ ነሳን እንደማለት ነው። ጤና ይስጥልኝ ጋር የሚመሳሰል የሚቀራረብ ነው። አርከፉነ በቂ ሰላምታ ነው። ልክ ጤና ይስጥልኝ እንደ በቂ ሰላምታ እንደሆነ ማለት ነው። አርከፉነ አከምጅርቱ ወካን እንደዚህ ማለት እንችላለን። አርከፉነ አከምጅርቱ። ኦኬ። መዳፍ በሩ፣ በሩ። በሩ ሌላ ትርጉም አለው፣ መጽሔት ማለት ነው። ጣት ቁባ፣ ቁባ፣ ቁባ። ቁባ ቀብዳ ሊትራል ሚኒንጉ ጣት አለ ወይ ማለት ነው። ነገር ግን ትክክለኛ ትርጉሙ ኢንፎርሜሽን አለ ወይ ስለ ሀገር ቤት ኢንፎርሜሽን አለ ወይ ማለት ከፈልን ዋይ ብያ ቁባ ቀብዳ ስለ ሀገር ቤት ሰምተሃል ወይ ዋይ ማቲ ቁባ ቀብዳ ስለ ቤተሰብ የሰማኸው አለ በሰሞኑን የሰማው ነገር አለ ሰላም ናቸው እንደማለት ነው። ቁባ ቀብዳ ስትሬንጅ ሚኒንግ ነው፣ ግን እንደሱ ነው። ማስረዳት አልችልም። ትርጉሙ ቁባ ቀብዳ ማለት ኢንፎርሜሽን አለ ወይ የሰማኸው ሰምተሃል ወይ በቅርብ ቀን ከነሱ ሰምተሃል ወይ ነው። ጥፍር ቄንሳ፣ ቄንሳ። ጀርባ ዱግዳ፣ ዱግዳ። ሆድና ጀርባ ዱግዳፍ ጋራ፣ ዱግዳፍ ጋራ። ትርጉሙ ልክ እንደ አማርኛ ነው። ጀርባና ሆድ አይባልም በአማርኛ። ሆድና ጀርባ ነው ብዙውን ጊዜ። በኦሮምኛ ደግሞ ዱግዳፍ ጋራ ነው ብዙውን ጊዜ። ጋራፍ ዱግዳ አይባልም። አገን ዱግዳፍ ጋራ ተቃራኒ ማለት ነው። ልክ ሆድና ጀርባ ከሁለቱ ሆድና ከጀርባ የተወሰዱ ቃላት ናቸው ሚኒንግ የሚሰጡት ማለት ነው። ቪዲዮን እዚህ ጋር ጨርሳለሁ። ጥያቄ ጠይቃችኋለሁ። ጥያቄ ዛሬ እንደ በፊቱ ምርጫ ሳይሆን ትጽፋላችሁ። ኦኬ።
ትጽፋላችሁ። ትርጉም ነው የምትተረጉሙት። 17ኛ ቪዲዮ ነው፣ ስለዚህ ብዙ ተምራችኋል። ኦሮምኛ መጻፍ፣ አማርኛን ወደ ኦሮምኛ መተርጎም መቻል አለባችሁ። ራሴን ያመኛል በኦሮምኛ ጻፉ። ራሴን ያመኛል። እጅህን አምጣ፣ እጅህን አምጣ። ኦኬ፣ እነዚህ ሁለቱ ኦሮምኛ ወደ ኦሮምኛ የምትተረጉሙት ነው። እነዚህን ደግሞ ወደ አማርኛ ተርጉሙና ጻፉልኝ። እጅህን ቀብዱ፣ እጅህን ቀብዱ። ገራነ ኛታ፣ ገራነ ኛታ። እነዚህን በሳባ ፊደል መጻፍ ካልቻላችሁ በእነዚሁ በላቲን ፊደሎች ጻፉልኝ። በአማርኛ አነባለሁ፣ መረዳት ይችላለሁ። ይህን ሞክሩ፣ አትለፉ። ኦኬ፣ ሞክሩ። መሞከር እንድትማሩ ያደርጋችኋል። ይህንን ደግሞ ፊድባክ እሰጣችኋለሁ። ከዚህ በተጨማሪ ጥያቄ ካላችሁ ጠይቁኝ። እኔም መልስ በምችለው ሁሉ ፍጥነት መልስ እሰጣችኋለሁ። አመሰግናለሁ። መልካም ጊዜ። ባይ ባይ።